ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በተለየ ቪዲዮ ላይ እንገናኛው የሶፋ ጣልጣል ነው። ደስ የሚል ዲዛይን ነው። ዲዛይኑን ደግሞ ቀይራችሁ ለስከርቭም ለያልጋልብሰም ይቻላል። እቺኛዋ ደግሞ ይሄ በአራት ነው በትንሹ ሰራውት። ይሄ ደግሞ በትልቁ አያችሁ፣ በትልቁ አንድ ማለት ነው። አያችሁ እኩል ሳይዙ እኩል ነው። ታያችሁ እዚህ ጋር ሳይዙ እኩል ነው። ሁሉንም አንድ ላይ ነው ሳይዝ ይታያችኋል። እኩል ሳይዝ እዚህ እኩል ሳይዝ እኩል ነው እና ይሄ በትልቁ ሲሆን ላልጋልብስ በትንሹ ሲሆን ለሶፋ የሚሆነው። አሁን ወደ ጅምሩ እንሄዳለን። አሁን ጅምር 24 ጅምር እንሰራለን። 24 ጅምር አሁን እንግዲህ ወደ ጅምሩ ገብተናል። ጅምሩን እኔ እንግዲህ 23 ነው ያልኳት በትንሿ። እናንተ እንደ ፍላጎታችሁ ጅምሩን ትላለን። አሁን ወደ ነው የምንሄደው፣ ወደ ቋሚ ነው የምንሄደው። ቋሚ ጅምሩን እዚህ ጋር ቋሚ ነው ማሳያችሁ። እኔ እንግዲህ 6 ማድረግ ይችላልችሁ። 6 አሉና እኔ በ8 ላሳያችሁ። እሺ ለሰንሰለት አድርጌያለሁ። ለሰንሰለት እዚህ ጋር አሁን እዚህ ሰንሰለቱ በውስጥ ሳይሆን አናቷ ሰንሰለቱ አናቷ ላይ እንደዚህ ነው የምትሉት። እንደዚህ ደግሞ እንደዚህ ወደ ውስጥ እንደዚህ ሳይሆን እቺ ሰንሰለቷ ጫፏ ላይ ወደዚህኛው ወደ ውስጥ ተደርጉና ጥልፍ ነው የሚደረገው እንደዚህ እንጂ ሁለት ጊዜ ደብል አይሰራም ማለት ነው። እንደዚህኛው ውስጥ ትገቡና ወደዚህኛው እንደዚህ አንድ አሁን እቺኛዋን እዚህ አንድ ይመስላል። እንግዲህ ስንተኛ መተራ 3 ነው። ከሰንሰለቱ ጋር 4 ነው። 4 እዛ 5 6 አሁን ሰባተኛዋ ላይ እዚህ ጋር ምን አደርጋለሁ? ከፊት ለፊት ልክ እንደ ምንድን ነው ማዕዘን ይሰራል። ማዕዘን እዚህ ጋር 1 2 ለፊት ዶክተር ማዕዘን ይሰራል። ልክ እዚህ ጋር ተሰራ ማለት ነው። እዚህ ጋር ማዕዘን ሰርተናል። እንደዛ አናቷ ላይ ማዕዘን ይሰራል። ማዕዘን ታያችኋለች። ማዕዘን እያባዛ የምንሄድበት እዚህ ጋር ነው። እዚህ ጋር እናባዛለን፣ እዚህ ጋር እንቀንሳለን። እዚህ ጋር እናባዛለን፣ እዚህ ጋር እንቀንሳለን። ከዛ አሁን ዚዙራ ሰንሰለት አንድ ሰንሰለት እናደርግና አሁን ደግመን እዛች ውስጥ እንሰራለን። 1 2 ሰርተን ስራዋ እንኳን ትለያለች። ተገልብጣለች። ሰንሰለቷ ካለች እቺኛውንም ከአናቷ ያሰምትሰራ። ከዛ አሁንም ገልብጠን ሰንሰለቷን እዚህኛው ውስጥ ሆነን 6 1 5 6 ጋር 6 እዚህ ጋር 6 አሁን ስንዞር ይቀነሳል ያልኩበት ምክንያት ስንዞር እንደዚህ እናዞርና አሁንም እየወጋን አንድ ሰንሰለት እናደርግና የመጀመሪያ ላይ የምንወጋው ሁለተኛው ላይ የምንወጋው። ለምን የመጀመሪያ እኮ እየሰፋብን በዚህ በኩል እየሰፋብን ነው የሚሄደው። ወደዚህኛው ከሰራን ግን አንድ ሰንሰለት ተሰርታለች። ከዛ የሁለተኛው ላይ ነው የሁለተኛው ላይ ለምን እዚህኛው ላይ ከወጋን ሰንሰለቷ ኮይት እየተለጠጠች ወደዚህ ነው የምትመጣው። አሁን እዚህ ጋር ሁለት አድርገናል አይደለ? አሁን 6 ለመተየለ አሁን ብንቆጥረው 5 ነው። አንድ ግን የሁለት ሳለ ቦታው ላይ ነው። 1 2 እዚህ ሁለት ተለያችኋለሁ። አንደኛውን ለብቻው 6 እዛ እዚህ ጋር አሁን ሰንሰለት ደረሰ። አሁን ሰንሰለቷ ውስጥ እዚህ መሀል ላይ እንገባና 1 እዚህ ጋር 2 ከዛ እንደ ሰንሰለት ደግሞ አሁንም 1 2 አሁን ወደዛኛ አሁን ዘለው ይሄኛው እንደገና
ጋር ስንዞር አሁን እንደዚህ ነው ይጠበዝዝብናል። እንደዚህ ነው ከወደዚህ ይመጣል። ስለዚህ እንደዚህ ነው እናደርገው። እዛ ችላውንም አንድ ሰንሰለት እናደርግና አሁን እዚህ ያናደርግም ሁለተኛው ላይ እናደርግና ቅድም ስንት ነበር ያለን ሁለት ቅድም ስርቼለት 9 አያችሁ። ቅድም ስለሰራሁት 9 አሁንም እንደገና ማለት እንደዚህ ይባላል። ሰንሰለቷ ውስጥ 1 2 አሁን እዚህ ጋር ሰንሰለት አሁን ሰንሰለቷ ውስጥ 1 በሁለት በኩል እዚህ ጋር መስፋቱ ነው። መስፋቱንም ሰንሰለቷን እያያችሁ ሰንሰለቷ ውስጥ እንደዚህ አሁን ያይታያችኋል። የበዚህኛው በዚህ ጥቁር በዚህኛው ያያችሁ በዚህ ተሰፋ በዚህ ለምስትና በዚህ ስታይል ምናምን ካለ ደግሞ ጻፉልኝ፣ አበረታቱኝ፣ ለጓደኞቻችሁ ሼር አድርጉና አስተያየት ስጡኝ። ደግሞ የምትፈልጉትን አይነት ዳንቴል ንገሩኝ። እንደዚህ አይነት ዲዛይን ሲፈልጋችሁ እሰራለሁ። የእናንተ አስተያየት እጠብቃለሁ። አበረታቱኝ፣ ለጓደኞቻችሁ ሼር አድርጉ። እንደበረታታ በጣም ብዙ ጓደኞችም አሉኝ። ፌስቡክም አለኝ፣ ጽፍላችኋለሁ። ኢንስታግራምም አለኝ። የተወሰኑ ነገሮች አሉ ቤተሰብ ያረኳቸው እሱን እየረዱ ነው። እናንተም ደግሞ አዲስ ሲኮን ደግሞ ሰው ከሌለ የሚባለው ይከፋል። ቤተሰብና ሰው ካላየች ይደብራል። መበረታታት ግዴታ ነው። ስለዚህ አበረታቱ ልጆቼ። በጣም ነው የማመሰግነው። ሌሎቻችሁም ብርታት የሰጣችሁ ብዙ ዩቲዩበሮች አላችሁ ልጆቼ፣ በጣም ነው የማመሰግናችሁ። እናንተ እዚህም እንደገባችሁ ይገባኛል። እዚህ ጋር ውስጡን እንደሚሰራ እንትኗ ላይ ልጆች እስቲ እንትራይ እንደባለው ሰንሰለቷ ላይ ስለዚህ እስቲ ባችሁ እየተገለበጠ በሁለቱም በኩል ይለብስ። በዚህኛውም በኩል አያችሁት፣ በዚህኛውም በኩል እኛም እንደዛ በሁለቱም በኩል ሁለት ከለር ስለሆነ ነው
የኔ አሁን እየሰራ ያለሁት በአንድ ከለር ነው። በአንድ ከለር ልዩነቱ እንድታውቁ ብዬ ነው በአንድ ከለር እየሰራሁት ያለሁት። ታያችሁ፣ በአንድ ከለር እየሰራሁት እንድታውቁት ብዬ ነው። ታያችሁት። ይሄ በሁለት ከለር ደግሞ ጥቅጥቅ ብሎ፣ ይቺኛ ደግሞ በነጭና በጥቁር ደግሞ አያችሁት ልዩነቷን ታያችኋት። በዚህ በነጭና በጥቁር፣ እዚህ ጋር ደግሞ በዚህ ከለር፣ ይሄ ደግሞ በአንድ ከለር እና ስትሰሩ እቺን አናቷ ላይ ያደርጋችሁ መስራት በቃ የሚጠበቅባችሁ እቺን እዚች ውስጥ አናቷ ላይ እቺን መስራት ነው የሚጠበቅባችሁ። ተረፈ አበዛቱኝ። ሰብስክራይብ፣ ሼር፣ ላይክ አድርጉኝ። ካለ ደግሞ አስተያየት ስጡኝ። መስራት ያለብኝ ነገር ካለ ንገሩኝ። ጫፍ ላይ ደግሞ እንትን እንዳይለብን ደግሞ መጠንቀቅ። ጫፍ ላይም ችግር ይፈጥራል ታውቃላችሁ። እዚህ በጫፍ ላይ አሁን በዚህ በኩል ጨረስኩ አይደለ? እየጨረስኩ ነው ማለት ነው። እዚህ ጋር እያለቀ ነው። ሲያልቅ ምን ይሆናል ያሳያችሁ። እየጨረስኩ አይደል? እዚህ ጋር አሁን እስከ ጫፍ ድረስ ብቻኛውን ፓርት የምሰራው አለቀች። ጫፍ ድረስ ሰራ ማለት ነው። ልክ ስንዞር እንደዚህ ነው እንጂ የምንዞረው እንደዚህ አንዞርም። አንድ ክር በዚህ እኩል መሆን የለበትም። እንደዚህ እንዞራለን ማለት ነው። እንደዚህ አንድ። ሁለተኛ ነገር ደግሞ አንድ ሰንሰለት ስሰራ እዚች ጋር ጫፏ ላይ አንሰራ። የዚች ሰንሰለት ጥቅሟ ምንድን ነው? የዚችኛዋን አንድ እንትን ነው ቋሚውን ነው ሁለት ሰንሰለት የዚህን ቋሚ የሚጠብቀው። ስለዚህ ሁለተኛው ላይ ነው የምትዘሉት። እሱ እንዳትረሱ። አለበለዚያ ምን እየሆነ ይመጣል? እየሰፋባችሁ ይመጣል። በተረፈ በጣም ቀላል ስራ ነው። ያልጋልብሰማ በስመ አብ አቻየው ነው። በጣም ቆንጆ ያልጋልብሰ ላይ እንደዚህ አይነት በጣም ቆንጆ ነው። በቃ አቻየው በቃ ይሞቃልም፣ ውበትም አለው፣ ደስ ይላል፣ ክብደትም አለው። እንደዚህ ሲብል ሲሰራለን በጣም ጠንካራ ነው። በቃ ጠንካራ ውስጥ እያደረጋችሁ እዛች ጋር ደግሞ ሁለት መክተት ማዕዘኗ ላይ ሁለት መስራት አትርሱ። ለምን እየበዛ ሲሄድ እየሰፋ ስለሚሄድ ነው። እዚችኛውም ጋር አሁን እዚህ ጋር ጀመር። ከዛም በኋላ ምን እየሆነ ሄደ? እየሰፋን ነው። እችኛዋ ስድስት አልኩኝ። እዚህ ጋር ማን ላይ ጥቁር ነጭ ነው የማይታወቃችሁ እንጂ እየሰፋን ነው። እዚች ጋር ሲጠመዘዝ የምንጠነቀቅባት ምክንያት እዚች ጋር እየሰፋች ከሄደች ውበት የለውም። እዚች ጋር ግን ካባዛ ውበት አለው። ለምን እዚህ ጋር እንደብቀዋለን ማለት ነው። ስለዚህ እንደሚገባችሁ ተስፋ አድርጋለሁ እና አደራ አበረታቱኝ። የምለው እሱን ነው። አንዳንድ ጊዜ ተመልካች ከሌለ ይሰለቻል። አስተያየታችሁን እጠብቃለሁ። እንደገና ደግሞ ላኩልኝ ዲዛይን ነገር እንድሰራ እንዳሳያችሁ ፈልጋችሁ ማለት ነው። እንደዚህ አይነት ዲዛይን ሲልን በሉና አሳይን በሉኝና ላሳያችሁ። ብዙም አልጋልብስ እችላለሁ። እስካሁን አልጋልብስ ነው እየሰራሁት ያለሁት። አሁን ደግሞ ሰሞኑን ደግሞ ስከርብ እሰራለሁ ብያለሁ። ስከርብ እሰራለሁ። ቆንጆ ስከርብ፣ የብርድ ስከርብ እና እስቲ እንግዲህ ደግሞ እግዚአብሔር ካለ ሹራብም እሞክራለሁ። እንትኑ ነው ችግሩ፣ ሙሉ አይሰራም ረጅም ስለሚሆን ሹራብ ያው አጀማመሩን አሳያችሁና
ለልከሩ ወፍራም ነቀጭ ስለምድርብ ይያል ተነስተልክ ለልከሩ ደግሞ ቀጭን ወፍራም ነው ለመቀዳችሁ እንደምታያችሁ ተስፋ አደርጋለሁ እቺው አሳያችሁ እዚህ ጋር እኩል ለማ እዚህ ጋር ነው እዚህ ጋር ያቻት እንደዚህ ስትታጠብ ታያችኋለች እቺ ታጥፉና እቺናችን ታያቻት እቺናችን ያቻት እኩል ነው የሚሆነው እኩል ምንም እንትን የለውም ልዩነት ነው ይሄ ስለዘርኩት እኩል ምንም ይሄ ረጅም ያጭር ከሆነ ለአገጣጠምም ይቸግራል ይሄ እኩል መሆን ያለበት ሲገጠም እንደዚህ ተደርጎ ይቺን እንደዚህ ይዛችሁ ነው ሰንሰለቷን እዚህ ጋር በኪሮሽም ከፈለጋችሁ በመርፌ እንደዚህ ትወዱት ነው ያው በኪሮሽ ከሰራሁት በኪሮሽ ሲሰራ እንደዚህ ትወዱት እንደዚህ ያጋችሁ በሰንሰለቷ እንደዚህ ነው የሚገባው በኪሮሽ ሆነ በመርፌ ደግሞ እንደዚህ ያጋችሁ ደግሞ በመርፌ ደግሞ ውስጥ ለውስጥ እንደዚህ ያጋችሁ እንደዚህ መግባት ነው በቃ እንደዚህ ሲወደውስጥ በመርፌ በበረጋችሁ ጻፉልኝና እንትን ብዬ አገባቡን አሳያችኋለሁ ማትሽሩት ከሆነ ነገሩት እንጂ ማገጣጠም ማይችል አለ አይመስለኝም ከፈለጋችሁ ጻፉልኝ እንደጋ ደግሞ የአልጋ ዘርፍ የምትፈልጉ ከሆነ ያልጋልብሰ ዘርፍ ጻፉልኝና ላሳያችሁ አንዳንድ ጊዜ ለሰዎች አይፈልጉም ያልጋልብሰ ዘርፍ እሱን ከፈለጋችሁ የመስታወት የሚለበስ ከፈለጋችሁ እሱን መስራት ትችላላችሁ መስታወት የለም መስታወት የሚለበስ ዳንቴሉን እሱን ከፈለጋችሁ እሱን ማሳያችኋለሁ እሱን እንደሱ አይነት ዲዛይን አለ በተረፈ እንግዲህ እየጨረስኩ ነው ትልቁን ድረስ አልሰራም ሰዓትም ስለሌለኝ በተረፈ አስተያየት ካላችሁ ጻፉልኝ በተረፈ ለዛሬ ጨርሰናል እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አመሰግናለሁ